ሰላም እንዴት ናችሁ? የአስረኛ ክፍል ኬሚስትሪ ዩኒት 2 ሶሉሽን የሚለው ዩኒት ላይ ነው የምንገኘው። በዛሬው ዕለት የዩኒቱን 3ኛ ክፍል እናያለን። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ ማድረጋችሁን እንዳትረሱ። እስከመጨረሻ ድረስ አብራችሁ ቆዩ። መልካም ቆይታ። ዛሬ የምናየው እንግዲህ ዘ ሶሉሽን ፕሮሰስ የሚል ነገር ነው። ከዚህ ቀደም ሶሉሽን ምን እንደሆነ ዲፋይን ለማድረግ ሞክረን ነበር ማለት ነው። በዚህ ክፍል ውስጥ ደግሞ ዘ ሶሉሽን ፕሮሰሱ ወይም ሂደቱ ምን ይመስላል የሚለውን የምናይበት ክፍል ነው ማለት ነው። እዚህ ጋር እንግዲህ ምን ይለናል? A solution is formed when the solid materials are completely dissolved in a solvent. አይታችኋል? ሶሉሽን ፎርም የሚደረገው መቼ ነው አለ ወይም ምን ሲሆን ነው አለ? ሙሉ በሙሉ ሶሊቱ በሶልቨንቱ ምን ሲሆን ዲዞልቭ ሲሆን ሲሟሟ። ሶሊት ማለት ሟሚ ማለት ነው and solvent የምንለው ደግሞ እዚህ ጋር አሟሚ እንደማለት ነው። We have noted previously that gas mix freely. Okay? ከዚህ ቀደም እንግዲህ እንዳየነው ጋዝ ፍሪሊ ሚክስ ይሆናል። but the formation of liquid and solid solution requires overcoming the solid and solid solvent interparticular form of attraction before the mixing step. እንግዲህ በሚክሲንግ ስቴፕ ስንል ሶሉሽን ፎርም ለማድረግ ሚክስ መሆን መቻል አለበት። ስለዚህ ሶሊድን እና ሊኩዊድን ሶሉሽን ፎርም ለመፍጠር ያ ማለት እዚህ ጋር ሊኩዊድ አለ፣ እዚህ ጋር ሶሊድ አለ። ሁለቱን ነገሮች ለማዋሃድ ወይም ሶሉሽን ፎርም ለማድረግ ምን ያስፈልጋል አለ? ሶሊድ እና ሶልቨንት ኢንተርፓርቲኩላር ፎርስ ኦፍ አትራክሽን ያስፈልጋል ይላል። ሶሊቱ ከሶሊቱ ጋራ እንዲሁም ሶልቨንት የሚባል ኢንተርፓርቲኩላር ፎርስ ኦፍ አትራክሽን አለ። እሱ መካሄድ መቻል አለበት ነው የሚለው። because the solute as well as the solvent particles are held to each other by intermolecular force in a liquid and solid state. ለምንድን ነው ላይ ሶሊድ እና ሶልቨንት ኢንተርፓርቲኩላር ፎርስ ኦፍ አትራክሽን ያስፈልጋል ያልነው? ናቹራሊ ሶልቨንቶች ወይም አሟሚዎች እርስ በራሳቸው በኢንተርሞለኪላር ፎርስ ተያይዘዋል። ሶሊቶችን በተመሳሳይ። ስለዚህ ሟሚ እርስ በርሱ ተያይዟል፣ አሟሚውም እርስ በርሱ ተያይዟል። ይህ የተያያዘው ፎርስ መፍረስ መቻል አለበት ሶሉሽን ለመፍጠር ማለት ነው። the solution process thus involves 3 basic steps. ስለዚህ ሶሉሽን ፕሮሰስን ፎርም ለማድረግ 3 መሰረታዊ ስቴፖች ይኖሩናል ማለት ነው። 3 መሰረታዊ ስቴፖች። የመጀመሪያው break up the solid interparticular force. የመጀመሪያው ሶሊድ ምንድነው? ሟሚ ነው የሚሟሟው። ለምሳሌ ጫውን በውሃ ማሟሟት ብንፈልግ ጫው ሶሊድ ነው and ውሃ ደግሞ ሊኩዊድ ነው። ጫው ሟሚ ነው፣ ውሃ አሟሚ ነው። ስለዚህ ጫውን በውሃ ለማሟሟት የመጀመሪያው ስቴፕ break up the solid interparticular force። ያ ማለት በጫው መካከል ያለውን ፎርስ ጫው እርስ በርሱ የተያያዘበትን ፎርስ ብሬክ ማድረግ ወይም መስበር ነው። ሁለተኛ breaking up the solvent interparticular force። ይህ ደግሞ የአሟሚው ፎርስ አሟሚው እርስ በርሱ ተያይዟል። ለምሳሌ ውሃን ብትወስዱ ተያይዟል። ስለዚህ እሱን ፎርስ መበጠስ ወይም መስበር ነው። በመጨረሻም formation of solid interaction። አይታችኋል? መጀመሪያ ሶሊድ እና ሶልቨንት ኢንተራክሽን ነበር ያለው። ግን ሶሉሽን ፎርም ሲሆን ሶሊድ እና ሶልቨንቱ ኢንተራክት አደረገ ወይም ተያያዘ ማለት ነው። ስለዚህ ምን ተፈጠረ? ሶሉሽን ተፈጠረ እንላለን። Note that the formation of solution from solid and solvent is a physical process, not a chemical process. Solution form ሲደረግ solution by the way ምንድነው? It is a physical process. ፊዚካዊ ሂደት ነው እንጂ ኬሚካዊ አይደለም ወይም ኬሚካዊ ቼንጅ አይካሄድበትም ማለት ነው። Okay, liquid solution and interparticular force of attraction. liquid solution ምን ይመስላል እና interparticular force of attraction ውስጥ ምን ይመስላል? When one substance that is a solid dissolve in another substance that is a solvent, particles of the solid disperse throughout the solvent. እዩ አሁን ሶሉሽን በሚፈጠርበት ጊዜ አንዱ ሰብስታንስ ያ ማለት ሟሚው በአሟሚው በሚሟሟበት ጊዜ ሟሚው ወደ አሟሚው ዲስፐርስ ይሆናል ወይም ይበታተናል፣ ይሰራጫል ማለት ነው። አሁንም እንደ ምሳሌ ጫውንና ውሃን እየወሰድኩላችሁ ነው። ጫውን በውሃ ማሟሟት ከፈለግን ጫው ወደ ሶልቨንቱ ይበታተናል።
The solid particle occupy a position that are normally taken by the solvent molecule. ምን ይሆናል? ጫው ወደ ምኑ ቦታ ይገባል? ወደ ውሃው ወይም ወደ አሟሚው። ስለዚህ ሟሚው ወደ አሟሚው ቦታ ይገባና የአሟሚውን ቦታ ይይዛል ይላል። The easy with which a solid particle replaces a solvent molecule depends on the relative strength of the three types of interaction. እንግዲህ ሶሊቱ የሶልቨንቱን ሞለኪውል ቦታ ይይዛል ብለናል። የሚይዝበት ደግሞ ሶስት ሪላቲቭ ስትሬንግዞችን ወይም ጥንካሬዎችን መሰረት አድርጎ ነው። እነዚህ ስትሬንግዞች ወይም ሪላቲቭ ስትሬንግዝ ምንላቸው ምን ናቸው? የመጀመሪያው ሶሊድ ሶሊድ ኢንተራክሽን፣ ሁለተኛው ሶልቨንት ሶልቨንት ኢንተራክሽን፣ ሶስተኛው ሶሊድ ሶልቨንት ኢንተራክሽን። ተመልከቱ። ሶሊድ ሶሊድ ኢንተራክሽን ስንል ጫውን እንደ ምሳሌ ወስደናል፣ ወይም ሳልቱን እንደ ኤግዛምፕል ስንወስድ በሳልቱ መካከል ያለው ኢንተራክሽን ሶሊድ ሶሊድ ኢንተራክሽን ነው። ሶልቨንት ሶልቨንት ስንል ደግሞ አሟሚው ውሃ ቢሆን በውሃ መካከል ያለው ኢንተራክሽን ወይም መጨባበጥ፣ መያያዝ፣ መቀራረብ ማለት ነው። ከዛ ሶስተኛው ሶሊድ ሶልቨንት በጨውና በውሃው መካከል ያለው ኢንተራክሽን ወይም ዝምድና ወይም ተያያዥነት ነው። ስለዚህ እዚህ ጋር ሶሊድ ሶሊድ ኢንተራክሽኑ ስትሮንግ ከሆነ ለማሟሟት ይከብዳል፣ ምክንያቱም እርስ በርሱ ተሎ አይላቀቅልንም። ሶልቨንት ሶልቨንት ኢንተራክሽኑም ስትሮንግ ከሆነ ሶሊዩቱን ወደ ሶልቨንቱ ለማስገባት ይከብዳል እርስ በርሱ ስለተያያዘ። ሶስተኛው ግን ሶሊድ ሶልቨንት ኢንተራክሽኑ ሃይ ሆነ ማለት ኦልሬዲ ሶሉሽኑ ተፈጥሯል ማለት ነው። ነገር ግን ሶሊድ ሶልቨንት ኢንተራክሽኑ ዊክ ከሆነ ሶሉሽን ለመፍጠር አዳክቷል እንደማለት ነው። ምንድነው ቀላል አልሆነም እንደማለት ነው። እዚህ ጋር እስቲኔው በስዕል a molecular views of the solution process portrayed as taking place in 3 steps ይላል። እዚህ ጋር እስቲ እንያቸው ፕሮሰሶችን በቀላሉ ማለት ነው። መጀመሪያ ምን አለኝ? እዚህ ጋር ይዩት፣ አንድ ቁጥር ላይ ሶሊዩት አለኝ፣ ቢጫው ማለት ነው ሶሊዩት። ሰማያዊ ሶልቨንት አለ። ላይክ ይሄንን ጫው አድርጋችሁ ሰዱት፣ ይሄን ውሃ አድርጋችሁ ሰዱት። ስቴፑን ዩ ሶሉሽን እንዴት እንደሚፈጠር ማለት ነው። ከዛ ሶሊዩቱ ምን ይሆናል? ኤክስፓንድድ ሆነና ይሁት እንደምታዩት ተበታተነ። ሲበታተን እዚህ ጋር የተያያዙት ሶሊድ ሶሊድ ኢንተራክሽናቸው ከፍ ያለ ነበረ፣ እዚህ ጋር ተበታተነ። ያ ማለት ሶሊድ ሶሊድ ኢንተራክሽኑ ብሬክ አደረገ ማለት ነው ስቴፕ። ዜን እዚህ ጋር ሶልቨንቱ ደግሞ አሟሚው ወይም ውሃ ብንለው ኤክስፓንድ አደረገ። ያ ማለት በሶልቨንት ሶልቨንት ኢንተራክሽን ወይም ኢንተራክሽኑ ወይም ፎርሱ ተለያየ ማለት ነው፣ እንደምታዩት ተበታተነ። ከዛ ወደ ስቴፕ 3 ስንሄድ ይሄ የተበታተነው እዚህ ጋርም የተበታተነው ሁለቱም ባንድ ሲሆኑ አይታችኋል። ሶሊዩቱ በሶልቨንቱ መካከል ገባ ማለት ነው። አሁን እንደምታዩት ይሄው ተቀላቅሏል፣ ሶሉሽን ፎርም አድርጓል ማለት ነው። ስለዚህ የመጀመሪያ ስቴፕ ምን መሆን አለበት ማለት ነው? ሶልቨንት ሶልቨንት ኢንተራክሽኑ ብሬክ መደረግ አለበት፣ ሶሊድ ሶሊድ ኢንተራክሽኑ ብሬክ መሆን አለበት። ከዛ መጨረሻ ላይ ሶሊድ ሶልቨንት ኢንተራክሽን መፈጠር መቻል አለበት ማለት ነው። በዚህ ፎርም ሶሉሽን ይፈጠራል ማለት ነው። Solid dissolve in a solvent when the interparticular force of interaction between the solid molecule and solvent molecules are replaced by solid solvent interaction. አይታችኋል። አሁን solid dissolve in a solvent ሶሊቱ በሶልቨንቱ ዲዞልቭ ሊሆን የሚችለው መቼ ነው? when the interparticular force of interaction between solid molecule and solvent molecule are replaced by solid solvent interaction. solid solvent interaction ማለት ይሄ ማለት ነው። ይሄ ሲፈጠር ነው ሶሉሽን የሚፈጠረው። This is explained by the like dissolved like rule, which stated that when the interparticular force within a solid are similar to those within the solvent, the force replaced each other and a solution form. Like dissolve like rule የሚባለው ተመሳሳይ ሰብስታንሶች በተመሳሳይ ሰብስታንስ ነው ዲዞልቭ ሊሆኑ የሚችሉት። ተመሳሳይ ስንል ለምሳሌ ፖላር እና ነን ፖላር የሚባሉ ሶልቨንቶች ወይም ሶሊቶች አሉ። ስለዚህ ፖላር በፖላር ነው ዲዞልቭ ሊሆን የሚችለው፣ ነን ፖላር በነን ፖላር ነው። ያ ማለት ጫው እና ውሃ ተመሳሳይ ናቸው። ኤንድ ሌላ ደግሞ ለምሳሌ ወይም ጫውን በውሃ ማሟሟት እንችላለን፣ ጫውን ግን በናፍጣ ወይም በቤንዚን ማሟሟት አንችልም።
ምክንያቱም አንዱ ፖላር አንደኛው ነን ፖላር ስለሆነ እዚህ ጋር ክሊርሊ ተቀምጧል። Thus ionic compounds like sodium chloride and polar compounds like ethanol dissolve in a polar solvent like water. And nonpolar compounds and elements, for example, hexane, carbon tetrachloride, iodine, oil, dissolve in nonpolar solvent like hexane, carbon tetrachloride, and benzene. አይታችኋል? አሁን አዮኒክ ኮምፓውንድ ላይክ እንደ ጨው አይነት እና እንደ ኢታኖል አይነት ሶሊቶች በሌላ ፖላር ሶልቨንት በውሃ መሟሟት ይችላሉ ወይም ሶሉሽን መፍጠር ይችላሉ። እና ነንፖላር የሆኑ ኮምፓውንዶች ለምሳሌ ሄክሴን ሊሆን ይችላል፣ ካርበን ቴትራክሎራይድ ሊሆን ይችላል፣ አዮዲን ሊሆን ይችላል፣ ኦይል ሊሆን ይችላል። በማን ዲዞልቭ ይሆናሉ? በሌላ ነንፖላር በሄክሴን ወይም በካርበን ቴትራክሎራይድ ወይም በቤንዚን ዲዞልቭ መሆን ይችላሉ ማለት ነው። ስለዚህ እዚህ ጋር የተቀመጠው ነገር ምንድነው? ላይክ ዲዞልቭ ላይክ ሩል ማለት ፖላሩ በፖላሩ ነንፖላሩ በነንፖላሩ ነው ዲዞልቭ ሊሆን የሚችለው እንደማለት ነው። How can we predict the likeness of the substance? እንዴት አድርገን ነው የሆነ ሰብስታንስ ፖላር ነው ነንፖላር ነው ወይም ሁለቱ ተመሳሳይ ናቸው የምንለው? እንዴት ነው ፖላሪቲያቸውን ልናውቅ የምንችለው? One useful classification of material is polarity. As you read about covalent and ionic compound in grade 9, you learned that ionic compounds have the highest polarity, forming full cation and anion within each formula unit as electrons are transferred from one atom to the other. ይህ ነገር እዚህ ጋር የተቀመጠው ሐሳብ 9ኛ ክፍል ላይ እየተማራችሁት ነው የሚለው። You also learned that the covalent bond is a polar when the bonded atoms have different electronegativity and thus a share the bonded electron uniquely ይላል unequal ይላል። እዚህ ጋር የተቀመጠው ነገር በሙሉ 9ኛ ክፍል መለስ ብላችሁ እንድታስታውሱት ነው። ስለ ቦንድ ኮቫላንት ቦንድ እንዴት ፎርም እንደሚደረግ፣ ስለ ኤሌክትሮኔጋቲቪቲ፣ ካታዮን አናዮን እንዴት ሼር እንደሚደራረጉ ምናምን ነገር ነው የሚያወራን እዚህ ጋር። ይሄ በሙሉ የግሬድ 9 ኮንሰፕት ነው ማለት ነው። In a diatomic molecule such as hydrogen fluoride, there is only one bond that is a polar and the molecule is also polar. In a large molecule, the molecular polarity is determined by the net dipole moment or imbalance of charge over a molecule, which in turn depends on both the shape and the bond polarity. ባጭሩ እዚህ ጋር ዳይፖል ሞመንት የሚባል አለ። ዳይፖል ሞመንትን በመረዳት ወይም በማወቅ ፖላሪቲውን ማወቅ ይቻላል። ወይዘር ፖላር or non polar የሚለው ማለት ነው። ዳይፖል ሞመንት ማለት ነው እዚህ ጋር በዚች ምልክት ሪፕሬዘንት ይደረጋል። Dipole moment is the measure of the molecular polarity given in the unit di ይባላል። dB ተብሎ ይጠራል። ዩኒቱ የማን የዳይፖል ሞመንት derived from the SI unit of the charge, that's clump and the length meter. 1 dB which is equal to 3.34 times 10 raised negative 30 clump meter ያክል ይሆናል ማለት ነው። ስለዚህ አንድ ዲቤ ማለት 3.34 ሲባዛ በ10 ዲቢ ኔጌቲቭ 30 ክላምፕ ሜትር ነው። ክላምፕ ሜትር ከዲቤ ጋር እኩል ነው ማለት ነው። ይሄ ዳይፖል ሞመንት ነው። Substances with zero or low electronegativity difference in which in between the bonding atom and having zero net dipole moment such as hydrogen, oxygen, nitrogen, methane, carbon tetrachloride are non-polar, whereas water, ammonia, methane hydroxide, ወይም ሚታኖል እንደማለት ነው። እዚህ ላይ ናይትሮጅን ሞኖክሳይድ፣ ካርበን ሞኖክሳይድ፣ ሃይድሮጅን ክሎራይድ ወይም ሃይድሮክሎሪክ አሲድ፣ ሃይድሮጅን ሳልፋይድ፣ ፎስፌት ምናምን የሚባሉ ነገሮች እዚህ የተዘረዘሩት በሙሉ ከነንፖላር ይመደባሉ። እነዚህኞች ደግሞ ከፖላር። እዚህ ላይ ያሉት ምንድናቸው? ከላይ ያሉት ኔት ዳይፖል ሞመንታቸው 0 ስለሆነ they are non-polar ይባላሉ። ነን ፖላር ኔት ዳይፖል ሞመንት 0 ነው ማለት ነው ነን ፖላር ማለት። እዚህ ጋር የተዘረዘሩት ደግሞ
ፖላር ናቸው ምክንያቱም ኔት ዳይፖል ሙቭመንት አላቸው ማለት ነው። ኦኬ እነዚህን ኤሌመንቶች ምን ይላቸዋል? having a high electronegativity difference in between the bonding atom and having a net dipole moment are a polar compound። እስር የተጠቀሱት በሙሉ ሃይ የሆነ ኤሌክትሮኔጋቲቪቲ ዲፈረንስ አላቸው። ስለዚህ ኔት ዳይፖል ሙቭመንት አለ ማለት ነው። ኔት ዳይፖል ሙቭመንት አለ ማለት ደግሞ ፖላር ኮምፓውንድ ናቸው ማለት ነው። ላይ ያሉት ግን ኔት ዳይፖል ሙቭመንታቸው 0 ስለሆነ እና ኤሌክትሮኔጋቲቪቲ ዲፈረንሳቸው 0 ወይም ሎው ስለሆነ they are non polar እንላቸዋለን። ስለዚህ ከላይ የተጠቀሱት non polar ከዚህ የተጠቀሱት ደግሞ ፖላር እንላቸዋለን ማለት ነው። See illustration below where the dipole moment cancels out in carbon dioxide but add up to give a net dipole in water molecule። አሁን በካርበን ዳይኦክሳይድ እና በዋተር ሞለኪውል መካከል ያለውን ዳይፖል ሞመንት ለማየት ስር ላይ የተቀመጠ ነገር አለ እዚህ ጋር ማለት ነው። ስለዚህ note that the presence of polar compound does not always result the polar molecule. We must also consider the shape and the atom surrounding the central atom. እዚህ ጋር ይችን አረፍተ ነገር ይዋት note that the presence of polar bond ፖላር ቦንድ አለ ማለት always polar molecule ነው ማለት አይደለም። አንዳንዴ ሼፑንም እና የአተሙን ሰራውንዲንግ ኮንሲደር ማድረግ ይኖርብናል ይላል። ለምሳሌ ይሁት እዚህ ጋር ካርበን ዳይኦክሳይድ እንግዲህ ቦንድ እንደዚህ ነው የሚሰራው። ምናልባት ስለ ቦንድ የ9ኛ ክፍል ኮንሰፕት ስለሚሆን እዛ ጋር ታዩታላችሁ። ኦክሲጅን አለ፣ ካርበን አለ፣ ኦክሲጅን አለ። ከዛ በካርበን እና በኦክሲጅን መካከል ዳብል ቦንድ ነው ያለው፣ ዳብል ቦንድ። ስለዚህ adding these vectors together cancel out therefore ካርበን ዳይኦክሳይድ is non-polar ይላል። ተመልከቱ አሁን ዳይፖል ሞመንቱ ከካርበን ወደ ኦክሲጅን ነው፣ እዚህም ከካርበን ወደ ኦክሲጅን ነው። ሶ ኦፖዚት ዳይሬክሽን ስለሆኑ እና ኢኳል ዲስታንስ ስላላቸው ይጣፋሉ ማለት ነው። ኦኬ ስለዚህ ተጣፉ፣ ዜሮ ሆነ ማለት ነው ዳይፖል ሞመንቱ። ዳይፖል ሞመንት ዜሮ ከሆነ ደግሞ ይሄ ኮምፓውንድ ምን ሆነ ማለት ነው? ነን ፖላር ሆነ ማለት ነው። but when we come to the water molecule look ዋተር ደግሞ እዚህ ላይ ኦክሲጅን አለ፣ ዴን ሃይድሮጅን አለ፣ ከዛ እዚህ ጋር ሃይድሮጅን አለ። ስለዚህ ሞመንቱ ከሃይድሮጅን ወደ ኦክሲጅን ነው፣ እዚህ ጋር ከሃይድሮጅን ወደ ኦክሲጅን ነው። ሞመንቱ እንዴት ይሄ ሊፈጠር ቻለ? ለምንድን ነው አቅጣጫው ከኦክሲጅን ወደ ሃይድሮጅን ያልሆነው? እዚህ ጋርም ለምንድን ነው ከኦክሲጅን ወደ ካርበን ያልሆነው ልትሉ ትችላላችሁ። ግን ሞመንቱ ወዴት ነው? ሞር ኤሌክትሮፖዛቲቭ ከሆነ ወደ ኤሌክትሮኔጋቲቭ ነው የሚሄደው። አሁን ከካርበንና ከኦክሲጅን ሞር ኔጋቲቭ ማን ነው? ኦክሲጅን ነው። ስለዚህ ከካርበን ወደ ኦክሲጅን፣ ከዚህም ከካርበን ወደ ኦክሲጅን። እዚህ ጋር ደግሞ በሃይድሮጅን እና በኦክሲጅን መካከል ያለውን ስናይ ኦክሲጅን is more electronegative than ሃይድሮጅን። ስለዚህ ሞመንቱ ከሃይድሮጅን ወደ ኦክሲጅን ይሆንና ዳይሬክሽኑ እንደምታዩት እንደዚህ ሆነ። አይታችኋል ሁለቱንም። ስለዚህ እዚህ ጋር ትራያንግል ነገር እንፈጥራለን፣ ትሪግኖሜትሪክ ሩል ነገር ለመጠቀም ማለት ነው። ስለዚህ ልክ እንደዚህ አለን። አሁን ይሄ ይቺ ቀስቷ ሪዛልታንት ነች ብንላት፣ ኦኬ ሪዛልታንት ነች ብንላት፣ ወደዚህ የኤክስ ዳይሬክሽን አለ፣ ወደ ላይ የዋይ ዳይሬክሽን አለ። እዚህ ጋር የኤክስ ዳይሬክሽን፣ እዚህ ጋር የዋይ ዳይሬክሽን። አይታችሁት ሆነ ወደዚህ የምትሄድና ወደዚህ ወደ ግራና ወደ ቀኝ የምትሄደው ቀስት እርስ በርሷ ትጣፋለች። ቢኮዝ ተቃራኒ አቅጣጫ ስለሆነ ይችኛይቱ ወደ ራይት ይችኛይቱ ወደ ሌፍት ስለምትሄድ ማለት ነው። እዚህ ጋር ይችና ይቺ ይጣፋሉ። እዚህ ጋር ቨርቲካል ያሉት ግን ሁለቱም በተመሳሳይ አቅጣጫ ስለሆኑ ይደመሩና ኔት ዳይፖል አይታችኋል። ኔት ዳይፖል ወደ ላይ ይሆናል ማለት ነው። so the horizontal components of the two dipole cancel out each other ሆሪዞንታሉ ተጣፉ but the vertical component add up to give a net dipole moment in hydrogen ማን ነው water molecule። ስለዚህ ዋተር ምን ሆነ ማለት ነው? ፖላር ኮምፓውንድ ሆነ ማለት ነው because net dipole moment ስላለው ማለት ነው። Okay, interparticle or intermolecular force. You studied in grade 9 that atom in a molecule like chlorine, water, ammonia, etc. are held together by a covalent bond. እነዚህ ነገሮች በኮቫለንት ቦንድ ነው የተያያዙት። ኮቫለንት ቦንድ ምንድነው? አሁንም የግሬድ 9 ቶፒክ ነው። አዮኒክ ቦንድ፣ ኮቫለንት ቦንድ ምናምን የሚባሉ ነገሮችን ኦሬዲ ተመራቸዋል። ወደ 3 አይነት የቦንድ አይነቶች እንዳሉ ማለት ነው።
The covalent bond are called intermolecular force within a molecule. You are also familiar with the three states of matter, solid, liquid, and gas. ኦኬ ከዚህ ቀደም እንግዲህ ስለ ማተሮች ተምራቸዋል። ስለ ሶሊድ፣ ስለ ሊኩዊድ እንዲሁም ስለ ጋዝ ማለት ነው። The gaseous state is characterized by the absence of interparticular force and hence the molecules of the gas are free to move independent of the other molecule. ጋዞች ላይ እንግዲህ ኢንተርፓርቲክላር ፎርስ አለ ለማለት እንቸገራለን። የለም ፍሪ ነው ሙቭ የሚያደርጉት ማለት ነው። ፍሪ ናቸው። በመካከላቸው ያለው ፎርስ ኦፍ አትራክሽን በጣም ዊክ ነው ማለት ነው። however liquid and solid molecules are held together by intermolecular force between a molecule. ሊኩዊድ እና ሶሊድን ስናይ ግን በመካከላቸው የስበት ኃይል አለ ወይም የተያያዙበት የራሳቸው ፎርስ አላቸው። ጋዝ ከሆነ ግን ምንም የተያያዘበት ፎርስ የለም ማለት ነው። so intermolecular forces are also called non-covalent interactions ተብሎ ይጠራል። ኢንተርሞለኪላር ፎርስ ነን ኮቫላንት ኢንተራክሽንስ ሶሊድ እና ሊኩዊድ እርስ በርሳቸው የተያያዙበት፣ ሶሊዱ ከሶሊዱ ጋር እርስ በርሱ የተያያዘበት፣ ሊኩዊዱ ከሊኩዊዱ ጋር እርስ በራሱ የተያያዘበት ፎርስ ኢንተርሞለኪላር ፎርስ ኦፍ አትራክሽን ይባላል። so there are attractive or repulsive force between neighboring molecule. neighboring molecule እንግዲህ የሆኑ ሞለኪውሎች አሉ፣ ጎረቤት የሆኑ ሞለኪውሎች። እነዚህ ሞለኪውሎች የሚገፋፉበት ወይም የሚሳሳቡበት ፎርስ አለ። እነዚህ ፎርሶች ምን ሊሆኑ ይችላሉ? ዳይፖል ዳይፖል ኢንተራክሽን ሊሆን ይችላል። ዳይፖል ኢንዲዩስድ ዳይፖል ኢንተራክሽን ሊሆን ይችላል። ዲስፐርሽን ፎርስ ኦር ለንደን ዲፕሬሽን ፎርስ ወይም ለንደን ፎርስ ሊሆን ይችላል። አዮን ዳይፖል ኢንተራክሽን ሊሆን ይችላል። አዮን ኢንዲዩስድ ዳይፖል ሊሆን ይችላል። ሃይድሮጅን ቦንዲንግ ሊሆን ይችላል። ስለዚህ እዚህ ጋር የተዘረዘሩ ወደ 6 የሚደርሱ ፎርሶች አሉ ማለት ነው። ኖርማሊ ከዚህ ቀደም ባለው በነበረው በድሮ ካሪክለም ፎርስ ኦፍ ኢንተራክሽኖችን ነበረ ሶስቶችን ያስቀመጠው። ያም ፎርስ ኦፍ ኢንተራክሽን እንላቸው ዳይፖል ዳይፖል ኢንተራክሽን፣ ዲስፐርሽን ፎርስ ኦር ለንደን ዲስፐርሽን ፎርስ እንዲሁም ሃይድሮጅን ቦንዲንግ ነበር የሚባሉ። አሁን የተጨመሩ ዳይፖል ኢንዲዩስድ ዳይፖል፣ አዮን ዳይፖል ኢንተራክሽን፣ አዮን ኢንዲዩስድ የሚባሉ ነገሮች ተጨምረዋል ማለት ነው። ሰው እዚህ ጋር ማስታወሻ አለኝ። ዳይፖል ዳይፖል፣ ዳይፖል ኢንዲዩስድ ዳይፖል፣ ዲስፐርሽን ፎርስ ሜክአፕስ ዋት ኤ ኬሚስት ናውን ሪፈርስ ቱ አስ ዘ ቫን ደር ዋል ፎርስ አፍተር ዘ ዱች ፊዚስት ጆሃንስ ቫን ደር ዋል ይላል። እነዚህ ጋር የተጠቀሱት ነገሮች ሶስቱ ቫን ደር ዋል ፎርስ ይባላሉ። ቫን ደር ዋል ፎርስ የተባሉት ከሰውየው ከፊዚስቱ ወይም ከአጥኚው ሰው ጋር የተገናኘ ስያሜን የተሰጣቸው። አዮን ኤንድ ዳይፖል አር አትራክትድ to one another by electrostatic force called ion dipole force. ion dipole force ማለት አዮኖች እና ዳይፖሎች የተሳሳቡበት ኃይል ነው። which are not van der Waals force ከቫን ደር ዋል ፎርስ አንመድበው። hydrogen bonding is a particular strong types of dipole dipole interaction. hydrogen bonding ደግሞ ዳይፖል ዳይፖል ኢንተራክሽን ሆኖ በጣም ስትሮንግ የሚባለው አትራክሽን ፎርስ ነው። These forces play central role in the formation of solution. እነዚህ ፎርሶች እንግዲህ እዚህ ጋር የተጠቀሱት ፎርሶች በሙሉ ሶሉሽን ፎርም ለማድረግ ግሬት ሮል ነው የሚጫወቱት። let us have a brief look at each of them. እስቲ እያንዳንዳቸውን ዲቴል እንያቸው። ዳይፖል ዳይፖል ፎርስ፣ ዳይፖል ኢንዲዩስድ ዳይፖል ፎርስ እንዲሁም ዲስፐርሽን ፎርስ ኦር ለንደን ዲስፐርሽን ፎርስ፣ አዮን ኢንዲዩስድ ዳይፖል ፎርስ፣ ሃይድሮጅን ቦንዲንግ የሚሉ ነገሮችን እስኪ እንያቸው። የመጀመሪያው ምንድነው የሚለው ዳይፖል ዳይፖል ፎርስስ። ዳይፖል ዳይፖል ፎርስስ occur between polar molecules as a result of electrostatic interaction among dipoles. ዳይፖል ዳይፖል ፎርስ የሚከሰተው የት ነው? ፖላር ሞለኪውሎች ላይ ነው። በምን ምክንያት ካላችሁ ኤሌክትሮስታቲክ ኢንተራክሽን ስላለ ነው በዳይፖሎች መካከል። ለምሳሌ ሶላቢሊቲ ኦፍ ሃይድሮጅን ብሮማይድ ኢን ዋተር። ሃይድሮጅን ብሮማይድን ለምሳሌ በዋተር ሶሉሽን ብንፈጥር ወይም ዲዞልቭ ብናደርገው ሊፈጠር የሚችለው ፎርስ ኦፍ አትራክሽን ዳይፖል ዳይፖል ፎርስ ነው ማለት ነው። በአጭሩ ዳይፖል ዳይፖል ፎርስ ማለት በፖላር ሞለኪውል መካከል የሚፈጠር የፎርስ አይነት ነው ብላችሁ መያዝ ትችላላችሁ። ዳይፖል ኢንዲዩስድ ዳይፖል ፎርስስ
በመካከሉ induced የሚል ነገር ተጨምሮበታል ከላይኛው የሚለየው። arises when a polar molecule distorts the electron clouds of the non-polar molecule. The solubility of water, of the atmospheric oxygen, nitrogen, and noble gases, while limited, is due to the paths of these forces. Paint thinners and grease solvents so use them ይላል። ይሄኛው በፖላር እና በነን ፖላር ኮምፓውንዶች መካከል ነው የሚፈጠረው ማለት ይቻላል። ይሄ ነገር ሊከሰት የሚችለው ባስጠጋናቸው ቁጥር ነው። ሞር በተጠጋጉ ቁጥር ፖላሩ እና ነን ፖላሩ አትራክሽን ፎርሳቸው ይጨምራል። ሲራራቁ ግን ይራራቃሉ ማለት ነው። እዚህ ጋር ይዩት። ለምሳሌ ይሄን ስዕል ይዩት። የመጀመሪያው ዳይፖል ዳይፖል ኢንተራክሽን ነው። እዚህ ጋር የምታዩት ዳይፖል ዳይፖል ኢንተራክሽን ማለት በፖላር ኮምፓውንዶች መካከል ያለው ኢንተራክሽን ነው ወይም መቀራረብ ነው። እዚህኛው ጋር ቢ ላይ የምታዩት ደግሞ ዳይፖል ኢንዲዩስ ዳይፖል አትራክሽን ነው። ለምሳሌ እዚህ ጋር ፖላር ሞለኪውል አለ። ፖላር ሞለኪውል ፓርሻል ኔጌቲቭ እና ፓርሻል ፖዚቲቭ የሚባል ነገር አለው ፖላር ሞለኪውል ላይ፣ ነን ፖላር ላይ ግን የለውም። አሁን እዚህ ጋር እንደምታዩት ፋር አፓርት ሁለቱ ተራርቀዋል። ስናጠጋጋቸው ግን እዩት፣ ወደዚህ ክሎዘር ስናረጋቸው ምን ተፈጠረ? እዚህ ጋር ዳይፖል አለ። እዚህ ጋር የነበረው ፖላር ሞለኪውል ማለት ዳይፖል አለው። ከዛ ኢንዲዩስድ ዳይፖል አገኘ። ይሄኛው ከየት ያገኘው? ከዚህኛው ሞለኪውል ያገኘው ነው ኢንዲዩስድ። አይታችሁ ከሆነ እዚህ ጋር ፓርሻል ፖዚቲቭ ፓርሻል ኔጌቲቭ፣ እዚህ ጋር ፓርሻል ፖዚቲቭ ፓርሻል ኔጌቲቭ። አሁን እነዚህ እቺ ጋር ኔጌቲቭ አለቻ ፓርሻል፣ እዚህ ጋር ኔጌቲቭ ፖዚቲቭ ፓርሻል አለ። ሁለቱ ናቸው የተጠጋጉት ኔጌቲቭ እና ፖዚቲቭ። ነገር ግን ብትገለብጡትስ ኔጌቲቭ እና ኔጌቲቭ ቢሆንስ? ይገፋፋል። አሁን እዚህ ጋር አይታችሁ ከሆነ ይቺ ፖዚቲቭ ከዚህ ኔጌቲቭ ጋራ ነው የተጠጋጋችው። ይቺ ፖዚቲቭ ከዚህ ኔጌቲቭ ጋር ነው የተጠጋጋችው። ይቺ ፖዚቲቭ ከዚህ ኔጌቲቭ ጋር ነው የተጠጋጋችው ማለት ነው። ሌሎችም እንደዛው። ሶስተኛው ዲስፐርሽን ፎርስ ወይም ለንደን ፎርስ። ዲስፐርሽን ፎርስ occurs between all neighboring molecules and arises because the electron distribution within a molecule is constantly changing. This type of force is also called instantaneous dipole induced dipole force. Dipole induced dipole force ምን እንደሆነ አይተናል ላይ፣ ግን ይሄ ኢንስታንታኒየስ የሚላል። ኢንስታንታኒየስ ማለት ቅጽበታዊ ወይም ወዲያውኑ እንደማለት ነው። ሶ የሚከሰተው መቼ ነው ካል all neighboring molecule and arise occur between all neighboring molecules and arise between the electron distribution within a molecule ነው የሚለው። It's common to all types of molecular polar as well as non-polar. ይህ ለንደን ዲስፐርሽን ፎርስ ፖላርም ላይ ነን ፖላርም ላይ ይገኛል። But it is more important to account for the property of non-polar molecule. ግን most of the time የት ላይ ልናገኘው እንችላለን? ነን ፖላር ላይ ልናገኘው እንችላለን ማለት ነው። ነን ፖላር ላይ ግን በዋናነት ሁሉም ላይ ይገኛል። most of the time ነን ፖላር ላይ ልናገኘው እንችላለን ነው የሚለው። ወይም ሌላ ስሙ ምን ይባላል? ኢንስታንታኒየስ ዳይፖል ኢንዲዩስድ ዳይፖል ፎርስ ይለዋል። ሌላኛው አዮን ኢንዲዩስድ ፎርስ ነው። አዮን ኢንዲዩስድ ፎርስ forces are the particular force involved when an ionic compound dissolve in water. አዮን ኢንዲዩስድ ፎርስ ደግሞ አዮኒክ ኮምፓውንዶች በዋተር ዲዞልቭ ሲሆኑ የሚያሳዩት ፎርስ ኦፍ አትራክሽን ነው። ለምሳሌ ሶዲየም ክሎራይድ ዲዞልቭ ኢን ዋተር via ionic dipole interaction. ዋተር አዮኒክ ኮምፓውንድ የሆነውን ሶዲየም ክሎራይድን ዲዞልቭ የሚያደርግበት ፎርስ ምንድነው? አዮን ዳይፖል ፎርስ ነው። ለምሳሌ እዚህ ጋር ይዩት እስኪ ፖላር ሞለኪውል አለ እዚህ ጋር ፖላር ሞለኪውል ያ ማለት two types of ion dipole interaction ይላል እዚህ ጋር ፊገሩ የሚያመላክተው። ስለዚህ እዚህ ጋር አናዮን አለ ኔጌቲቭ ማለት ነው። እዚህ ጋር ደግሞ ካታዮን አለ። አናዮን ካታዮን ሲል የማን ነው? ይሄ የሶዲየም ክሎራይድ ነው። ሶዲየም ካታዮን ነው፣ ፖዚቲቭ አዮን አለው። ክሎሪን ኔጌቲቭ አዮን አለው። ፖላር ሞለኪውሉ ደግሞ እዚህ ጋር ዋተሩ ማለት ነው ፓርሻል ፖዚቲቭ አለው ኤን ፓርሻል ኔጌቲቭ አለው። ፓርሻል ኔጌቲቭ ፓርሻል ፖዚቲቭ አለ። ስለዚህ ካታዮኑ በፓርሻል ኔጌቲቭ አትራክት ይደረጋል፣ ኔጌቲቭ በፖዚቲቭ ስለሆነ ማለት ነው። ያናዮኑ የክሎሪን ደግሞ በፓርሻል ፖዚቲቭ አትራክት ይደረጋል።
አሁን እዚህ ላይ ሶዲየም ክሎራይዱ ሶዲየሙ ፖዚቲቭ ካለው ክሎሪን ኔጌቲቭ ካለው እዚህ ጋር ፖዚቲቭ ያለው ፓርሻል ፖዚቲቭ እና ፓርሻል ኔጌቲቭ ከየት መጣ ካላችሁ ዋተር ማለት H2O ነው አይደል? ሃይድሮጅኑ ፓርሻል ፖዚቲቭ ነው። ኦክሲጅኑ ደግሞ ፓርሻል ኔጌቲቭ ነው። ስለዚህ በእነዚህ መካከል ወይም ባዮኒክ ኮምፓውንድ እና በዋተር መካከል ያለው ሪሌሽን that is ion dipole force እንለዋለን። ሌላው ion induced dipole force one type of charged induced dipole force rely on polarizability. They arise when an ion's charge distorts the electron clouds of the nearby non-polar molecule. ልክ ይህም ቅድም ላይ ስለ ኢንዲዩስድ አይተናል። ኢንዲዩስድ የምንለው ቻርጅ የሌለው ሞለኪውል ቻርጅ ካለው ሲዋስ ነው ወይም ወደዛኛው ሲሸጋገር ነው። ቅድም ላይ ካየነው ጋር ይቀራረባል። እዚህ ጋር ካየነው እንደምታዩት እዚህ ጋር ካስታወሳችሁ ምን በሚለው ማለት ነው ዳይፖል ኢንዲዩስድ ዳይፖል ፎርስ በሚለው ኢንዲዩስድ ማለት እዚህ ጋር ቻርጅ አለው ፓርሺያል ይሆን ይሄኛው የለውም በመናቀራረብበት ጊዜ ኢንዲዩስድ ይሆናል ወይም ቻርጅ ከዚህ ወደዚህ ይሸጋገራል ማለት ነው። በዚህ ጊዜም ልክ እንደዛ ነው። ለምሳሌ አዮን አለ እዚህ ጋር አዮን አለ ፖዚቲቭ አዮን ነው። እዚህ ጋር ደግሞ ነን ፖላር ሞለኪውል አለ ምንም አይነት ፖላሪቲ የሌለው። ፖላሪቲ ማለት ኔጌቲቭ ወይም ፖዚቲቭ እንደማለት ነው ባጭሩ። እዚህ ጋር ፖላሪቲ ስንል ቻርጅም ማለት እንችላለን። ስለዚህ እዚህ ጋር ምንም አይነት ቻርጅ የለውም እዚህ ፖዚቲቭ አለ። ሶ ወደዚህ ስናስጠጋው ምን ሆነ? ይሄኛው ኢንዲዩስድ ሆነ ወይም ቻርጅ አገኘ ማለት ነው። ስለዚህ ፓርሻል ኔጌቲቭ በዚህ በኩል ፓርሻል ፖዚቲቭ በዚህ በኩል። ለምንድን ነው ፓርሻል ኔጌቲቭ ወደዚህ ዳይሬክሽን የሆነ? እዚህ ላይ ፖዚቲቭ ስለሆነ አትራክት ስለሚደራረጉ ነው። ይሄኛውን ብንገለብጠው ግን ፖዚቲቭ እና ፖዚቲቭ ይገፋፋሉ እንጂ አይቀራረቡም ማለት ነው። So these types of force initiates the bindings of the iron plus ion or iron ion in the hemoglobin to an oxygen molecules entering a red blood cell. red blood cell እንግዲህ ወይም ቀይ የደም ህዋስ ላይ ሄሞግሎቢን የሚባል አለ ወይም አይረን አለ አይደል? ብረት አለ ደማችን ውስጥ። ስለዚህ ኦክሲጅንም አለ። ኦክሲጅን ዋና አገልግሎቱ የሄሞግሎቢን የሚባለውን ይዞ መንቀሳቀስ ነው። ማን ነው? ብለድ ሬድ ብለድ ሴል ማለት ነው። ዋና አገልግሎቱ ኦክሲጅንን ይዞ መንቀሳቀስ ነው። እንዲሁም አይረንን ይዞ መንቀሳቀስ ነው። ሶ አይረን እና ኦክሲጅን የሚያካሂዱት ዋቲኮሊት ኢንተራክሽን ምን አይነት ኢንተራክሽን ነው? አዮን ኢንዲዩስድ ዳይፖል ፎርስ ነው። ምክንያቱም አይረን አዮን አለው ፕላስ 2 እንደምታዩት፣ ኦክሲጅኑ ደግሞ ምንም የለውም ዜሮ ነው። ስለዚህ ወደ አይረን ሲጠጋ ኢንዲዩስድ ይሆንና ፓርሻል ፖዚቲቭ እና ፓርሻል ኔጌቲቭ ይኖረዋል ማለት ነው። ኦኬ ስለዚህ በዛው ብትረዱት መልካም ነው። የመጨረሻው ሃይድሮጅን ቦንድ ነው። ሃይድሮጅን ቦንድ The hydrogen bond is the attractive interaction between the hydrogen bonded to the electronegative oxygen, nitrogen, fluorine atom in one molecule and unshared electron pair on oxygen, nitrogen and fluorine atoms on another molecule. ባጭሩ ሃይድሮጅን ቦንዲንግ ምንለው ሃይድሮጅን የተባለ ኤሌመንት ከሌሎች ሞር ኤሌክትሮኔጋቲቭ ከሆኑ ኤሌመንቶች ጋር ለምሳሌ ከኦክሲጅን ከናይትሮጅን እና ከፍሎሪን ጋር የሚያደርገው ኢንተራክሽን that is called hydrogen bonding እንለዋለን። ሃይድሮጅን ቦንዲንግ ለምሳሌ እዚህ ጋር ዋተር አለ። ሃይድሮጅን ቦንዲንግ ኢን ዋተር ማለት ኦክሲጅን እና ሃይድሮጅን ነው። ስለዚህ ሃይድሮጅን ከኦክሲጅን ጋር ሶ እዩት፣ የመጀመሪያውን ዋተር እዩት H2O፣ እዚህ ጋር ሌላኛ H2O አለኝ። አሁን እዚህ ጋር ዳሽ ዳሽ የሆኑት ቦንዲንግ ኤሌክትሮን ናቸው። ዶት ዶቶች ደግሞ ነን ቦንዲንግ ወይም ሎን ፔር ይባላሉ። ወደ 9ኛ ክፍል የተመለሳችሁ ስለ ቦንዲንግ አስታውሱ። ስለዚህ ጋር ሎን ፔር አለ፣ እዚህ ጋር ቦንዲንግ ፔር አለ። ከዛ ሃይድሮጅኑ ምንድነው ያለው? ፓርሻል ፖዚቲቭ የሆነ ይሆናል። ኦክሲጅን ደግሞ ፓርሻል ኔጌቲቭ አለው። እዚህኛው ዋተር ሞለኪውልም በተመሳሳይ ዜን በዋተር ተመልከቱ። ሁለቱን ዋተር ባይንድ ለማድረግ ወይም ለማያያዝ እዚህ ጋር ያለው ኦክሲጅን ፓርሻል ኔጌቲቭ ቻርጅ አለው፣
እዚህ ጋር ያለው ሃይድሮጅን ደግሞ ፓርሻል ፖዚቲቭ ቻርጅ አለው። በሁለቱ መካከል ኢንተራክሽን ተፈጠረ ወይም ተሳሳቡ ማለት ነው ሁለቱ ኦፖዚት ቻርጅ ስላላቸው። ስለዚህ በመካከላቸው ያለው ኢንተራክሽን ሃይድሮጅን ቦንድ ይባላል። ሃይድሮጅን ቦንድ ምክንያቱም ይህ ሃይድሮጅን ከዚህ ኦክሲጅን ጋር ምን ተብሏል? ተጣብቋል ወይም አትራክት ሆኗል ማለት ነው። ሌላኛው ደግሞ ሃይድሮጅን ቦንዲንግ ኢን አሴቲክ አሲድ። አሴቲክ አሲድ አሁን ሁለት አሴቲክ አሲዶች አሉ እዚህ ጋር። ይህ አንደኛው ነው፣ ይሄኛው ሌላኛው ነው። ዜን አሴቲክ አሲድ ላይ ያለው ኦክሲጅን ኔጌቲቭ ቻርጅ አለው ወይም ፓርሻል ኔጌቲቭ፣ እዚህኛው ላይ ያለው ደግሞ ፓርሻል ፖዚቲቭ አለ። ስለዚህ ኦክሲጅኑ ከሃይድሮጅን ጋር ኢንተራክት አደረገ ወይም ተሳሳበ። ከስር በኩልም በተመሳሳይ ከዚህ ያለው ኦክሲጅን ከዚህኛው ሃይድሮጅን ጋር ተሳሳበ። ስለዚህ ሁለት አሴቲክ አሲዶች ምን ሆኑ? ተሳስበው በአንድ ላይ ባይንድ አደረጉ ማለት ነው። ስለዚህ አሴቲክ አሲድን በሉት ዋተርም እንደ ሊኩዊድ ከሆነ አትራክት ሆነው ወይም ተሳስበው የተያያዙበት ምክንያት በዚህ ነው ማለት ነው። ለምሳሌ ውሃ H2O ነው አይደለ? አንዷ ዋተር ሞለኪውል H2O የምትባለው ከሌላው H2O ጋር የተያያዘችው በሃይድሮጅን ቦንዲንግ ነው። ስለዚህ በዛ እየተያያዘች አንዱ ባንዱ እያለ ብዛት ያለው ውሃ ማግኘት እንችላለን ማለት ነው። በተመሳሳይ አሞኒያ ላይም ልክ እንደዛው። አሞኒያ ደግሞ ሃይድሮጅን ከናይትሮጅን ጋር ነው። ሃይድሮጅን ከናይትሮጅን ጋር ምክንያቱም ሃይድሮጅን ከናይትሮጅን ጋር ሊሆን ይችላል፣ ኦር ከፍሎሪን ጋር ሊሆን ይችላል፣ ኦር ከኦክሲጅን ጋር ሊሆን ይችላል። የሚያደርገው ኢንተራክሽን ነው ወይም አትራክሽን ፎርስ ነው ሃይድሮጅን ቦንዲንግ የምንለው ማለት ነው። ሶ ሃይድሮጅን ቦንዲንግ ኢን ዋተር አሴቲክ አሲድ ኤንድ አሞኒያ ይላል። ይህ ስል የሚያመላክተው እሱን ነው። The solid line represents the covalent bond and the dotted line represents the hydrogen bond። እዚህ ላይ ሶሊድ ላይኑ ለምሳሌ ሁለት ሶሊዶች ዳብል ቦንድ ነው። እቺ ጋር ሲንግል ቦንድ መሆኗን ነው። ኦኬ ዶት የሚያመላክተው ደግሞ ዶት ብዙ ቦታ ዶት አሉ። እነዚህ ደግሞ ሃይድሮጅን ቦንዲንግ መሆኑን ያመለክታል ማለት ነው። ሶ ጋይስ እንግዲህ የዛሬው ክላስ ይሄን ይመስላል። በሚቀጥለው ሶሉሽንስ ኦፍ አዮኒክ ሶሊድ ኢን ዋተር ከሚለው ጀምረን የምናየው ይሆናል። ምክንያቱም ሙሉ የዚህን ሴክሽን እንጨርስ ካል በጣም ብዙ ጊዜ ነው የሚፈጀው ረጅም ስለሆነ ማለት ነው። ሶ በሚቀጥለው በፓርት 4 ማለት ነው ከዚህ ጀምረን የምናየው ይሆናል ማለት ነው። ለቻናሉ አዲስ ከሆናችሁ ሰብስክራይብ ማድረግ ይኖርባችኋል ማለት ነው። በየጊዜው የሚለቀቁ ቪዲዮዎች እንዳያልፏችሁ ተፈልጋችሁ ደግሞ የደወል ምልክቷን መጫናችሁን እንዳትረሱ። እያላችሁ በሰላማችሁ ይብዛ። መልካም ጊዜ